ሰላም ሰላም፣ ውድ የምርኩዝ ሚዲያ ተከታታዮች እንደምን ከረማችሁ? ሰላም ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። እንደምን አላችሁ? እኔ አለው እንደ ተናፈኩኝ። ያው ጠፍቻለሁ አይደለ? ለተወሰነ ጊዜዎች ከ15 ቀን በላይ ቪዲዮ አልለቀኩም። ምክንያቱ ደግሞ ቪዲዮ ላይ የሞኔታይዜሽን ስራ እየሰራው ነበረ። በዛ ምክንያት እስካሁን ድረስ ለተወሰኑ ጊዜዎች ቪዲዮ አልለቀኩም ነበረ። ዛሬ በቴክኖሎጂ ቲፕስ ተመልሼ መጥቻለሁ። አዳዲስ ከሆናችሁ ላይክ በማድረግ ጀምሩ። ደግሞም በሌላ ጊዜ የምለቃቸው ቪዲዮዎች አስቀድሞ ኖቲፊኬሽን እንዲደርሳችሁ ደግሞ ሰብስክራይብ በማድረግ ከላይ ያለችውን የደወል ምልክቷን ኦን ላይ በማድረግ አበረታቱኝ። ለወደፊቱም ደግሞ እንድሰራላችሁ የምትፈልጉትን ነገሮች በኮሜንት ላይ ጻፉልኝ። አሁን ቀጥታ ወደ ፕሮግራሙ። ዛሬ ይዤላችሁ የቀረብኩት ሁለት አፕሊኬሽኖች ናቸው። ሁለቱ አፕሊኬሽኖች በጣም ገራሚ ገራሚ አፕሊኬሽኖች ናችሁ። በተለይ ስልካችሁ ላይ የፕራይቬሲ ችግር ያጋጠማችሁ ሰዎች በጣም በጣም ይጠቅማችኋል፣ ምንም ጥርጥር የለኝም። እነዚህ ሁለቱ አፕሊኬሽኖች አንደኛው ያለ እናንተ ፈቃድ ማንም ሰው ስልካችሁን አንስቶ እንዳያነጋግር ኢንካሚንግ ኮል የምትቆልፉበት አፕሊኬሽን ሲሆን፣ ሁለተኛው ነገር ደግሞ የምትፈልጉትን ፎቶ ይሁን አፕሊኬሽን ይሁን የትኛውንም ፋይል ለብቻ ለየታችሁ የምትቆልፉበት ነው። ለምሳሌ ሁሉንም ጋለሪ፣ ከዚህ በፊት የነበሩት አፕሊኬሽኖች ለምሳሌ ጋለሪውን ነው የሚቆልፉት፣ አፕሊኬሽኑን ይቆልፉታል። ይሄኛው ግን ለይቶ የምትፈልጉትን ፎቶ ብቻ ከጋለሪ ውስጥ 10 ፎቶ ሊሆን ይችላል፣ 5 ፎቶ ሊሆን ይችላል፣ 1 ፎቶ ሊሆን ይችላል፣ ሰው እንዲያይባችሁ የማትፈልጉትን አፕሊኬሽን ለይታችሁ የምትቆልፉበት ክሎክ የተባለ በሰዓት ምስል የቀረበ አፕሊኬሽን ነው እና ሁለቱንም ስቴፕ ባይ ስቴፕ በአጭር አሳያችኋለሁ። ተከተሉኝ። የመጀመሪያው አፕሊኬሽን ኮች ግራም ይባላል። አፕሊኬሽኑ በመጨረሻ ላይ የት እንደምታገኙ እነግራችኋለሁ። ይሄም አፕሊኬሽን በቴሌግራም ቻናል ላይ ከታች ከዲስክሪፕሽን ቦክስ ላይ አለላችሁ። ከዛ ላይ ቴሌግራም ቻናል ላይ በመግባት ከዛ ላይ ማውረድ ትችላላችሁ። ከዛ ውጪም ደግሞ በፕሌይሊስት ስቶር ላይ መሄዳችሁ ማውረድ ትችላላችሁ። ግን አፕሊኬሽኑ በትክክል እንዲሰራላችሁ ስቴፕ ባይ ስቴፕ ሳሳያችሁ እናንተ እስከ መጨረሻው ቪዲዮ ማየት አለባችሁ። ተከተሉኝ። በመጀመሪያ እንግዲህ አፕሊኬሽኗን እቺ ናት የምታዩት፣ እቺን ላሳያችሁ። እቺ በክብ ያከበብኳት እቺ አፕሊኬሽን ናት። እቺን አፕሊኬሽን አንድ ጊዜ ክሊክ አድርገን እንከፍታታለን ማለት ነው። እንዲህ ስንከፍታት እንደዚህ ይመጣልናል። ሁለት ፊቸሮች አሉት። አፕሎክ እና ኢንካሚንግ ኮል ሎክ ይላል። ይሄኛው ከታች ያለው አፕሊኬሽኖችም ሰዎች እንዳይከፍቱ የምትፈልጓቸውን አፕሊኬሽኖች የምትቆልፉበት ነው። ይሄንን በተለያዩ እንትኖች ታውቃላችሁ፣ አፕሎከሮች ስላሉ። ለምሳሌ ቤተሰብ ያላችሁ ልጆቻችሁ፣ ህጻናት ልጆች ሶሻል ሚዲያ ስልኮቻችሁ ላይ እንዳይጠቀሙ ወይ ደግሞ ጌሞችን በስልካችሁ እንዳይጫወቱ ልጆች ስልክ በሚጠይቃችሁ ጊዜ አፕሊኬሽኖቹን ሎክ አድርጋችሁ ስልካችሁ ለልጆች የሚሰጡ ብዙ ጊዜ ቤተሰቦች ትጠቀሙበታላችሁ። አሁን ግን በጣም አንገብጋቢው ጉዳይ እሱ አይደለም። ብዙ ጊዜ አይታችሁ ከሆነ እናንተ በስራ ተወጥራችሁ ወይ ስልካችሁን ቻርጅ ላይ አድርጋችሁ የሆነ ሌላ ስራ እየሰራችሁ ስልካችሁ ሌላ ሰው ሲደውል ያለ እናንተ ፈቃድ፣ ያው ባለቤቱ አጠገቡ የለም በሚልም በበጎነትም ሊሆን ይችላል፣ የእናንተ ምስጢር ለማወቅም ሊሆን ይችላል፣ አፕሊኬሽኖች ይህንን ስልክ ብድግ ያደርጉና የእናንተን ስልክ ሲጠራ አንስተው መልስ ይሰጣሉ። በዛ ጊዜ የደወለላችሁ ሰው ይቀየማችኋል። እንዴት እኔ ለሱ ደውዬ በሌላ ሰው ስልክ ያስነሳል በማለት
በጣም ሲቀየሙ ይታያል። እኔ ብዙ ሰው ተቀይሞኝ ያውቃል። ምክንያቱም ስራ ቦታ በምንቻድ ላርጌ ቤት ውስጥ ምናምን አንዳንዴ ሰው ስልክ ያነሳል። እኔም ደግሞ ደውዬ ስልክ ሌላ ሰው ስልክ ሲያነሳ ምንም ደስ አይለኝም። ምክንያቱም ሞባይል በዚህ ጊዜ የአንድ ሰው ምስጢር ነው፣ የቤት ስልክ አይደለም። አንድ ሞባይል አንድ ሰው ነው መጠቀም ያለበት። ግን አንዳንድ ሰዎች በመልካምም በክፋት የሰውን ስልክ ያነሳሉ። ይሄ ትክክል አይደለም። ስለዚህ ይሄንን የሚያስቀር አፕሊኬሽን ነው ኢኮች ግራም። የመጀመሪያውን እችኛውን አሳያችኋለሁ። የመጀመሪያውን እችኛውን ኢንካሚንግ ኮሎ ከምትለዋን አንድ ጊዜ ክሊክ እናደርጋትና እቺ ከጎን በኩል ያለችዋን እቺ ትታያችኋለች አደለ? እችኛዋን እናበራታለን። እችን ኦን እናደርጋታለን። ኦን በምናደርግበት ጊዜ የተለያዩ እንትኖች ይመጡልናል። ፓተርን በፓተርን መቆለፍ እንችላለን። የአቆላለፍ ሲስተሙን ነው። በፓተርን ብዙዎቻችን እናውቃለን። ስልካችን ኖርማል ስንቆልፍ በፓተርን እንቆልፋለን። አንዳንዴም በቁጥርም 2 ዲጂት ቁጥር፣ 4 ዲጂት ቁጥር በማስገባት እንቆልፋለን። ከዛው ደግሞ በቡተን ሙድም መቆለፍ እንችላለን። ከዛ ደግሞ የኮል በተኗን ብቻ ስልክ ሲያመጣ እሱን እንትን በማለት ልንቆልፍ እንችላለን። ለምሳሌ ፓተርን ብዙዎቻችን ስለምታውቁት እናንተ ከፈለጋችሁ መምረጥ ትችላላችሁ። ለምሳሌ እኔ ፓተርን ከሆነ እንደዚህ እንደዚህ ይመጣላችኋል። እናንተ ፓተርን የፈለጋችሁትን ፓተርን ሰርታችሁ መቆለፍ ትችላላችሁ ማለት ነው። ከዛ ውጪ በ2 ዲጂት ቁልፍ ማለት ነው። ሁለት ብቻ እቺን ይታያችኋል ብዬ ተስፋ አደርጋለሁ። እቺም ሁለቷን ብቻ በመንካት መቆለፍ ትችላላችሁ። ከዛ ውጪ ደግሞ ይህንንም ካልፈለጋችሁ በ4 ዲጂት መቆለፍ ትችላላችሁ። እዚህ ጋር እንደምታዩት 4 ዲጂቶች ቁጥሮችን በማስገባት እዚህ ጋር ይታያችኋላል። እንደዚህ እያደረጋችሁ ዲጂት ቁጥር በማስገባት እንደዚህ በማስገባት እዚህ ውስጥ መቆለፍ ትችላላችሁ። እናንተ ምርጫውን ለእናንተ ተዋለው። አንድ ምሳሌ ብቻ በመስጠት እንትንላችኋለሁ። ለምሳሌ እኔ ኮል በተን እጠቀማለሁ። ለምሳሌ በኮል በተን ሞድ እጠቀማለሁ። ይሄ ኮል በተን እንደዚህ ነው የሚመጣልኝ። እኔ ያው ለምሳሌ አንድ የእኔ ፓስወርድ በሁለት መንገድ ሁለት ነው እንትን የምማረገው። አያችሁ፣ ሁለት መንገድ ነው፣ በሁለት ዳይሬክሽን ማለት ነው። እችኛዋን አንዴ ወደ ላይ አንዴ ወደ ታች፣ ከዛ ድገም ይለኛል። አንዴ ወደ ላይ አንዴ ወደ ታች አድርጌ ቆልፋለሁ። ከዛ ኔክስት የምትለዋን ነክቼ ይወጣለሁ። ከዛ በኋላ አንሰር ቴስት ታደርጉታላችሁ እንዴት እንደሚመጣላችሁ። አየ፣ አሁን ስልክ እየጠራ ነው። ስልክ ለማንሳት ምንድን ነው የማደርገው? ቅድም ያስገባሁትን አይነት ፓስወርድ አንድ ወደ ላይ አንድ ወደ ታች ከፈተልኝ። ከዛ በኋላ ነው ስልክ የማነሳው። ይሄን ፓስወርድ የማያውቅ ሰው ስልኬን ሊያነሳብኝ አይችልም ማለት ነው። ስለዚህ በዚህን በመጠቀም ስልካችሁን ሌላ ሰው እንዳያነሳ ማድረግ ትችላላችሁ ማለት ነው። ቀጣዩ ይሄኛውን ቪዲዮ እዚሁ ላይ ላበቃ ነው። በሚቀጥለው ደግሞ እንዴት አድርጋችሁ ጠቃሚ ፋይሎቻችሁን ብቻ ለይታችሁ ሌላ ሰው እንዳያይባችሁ የምታደርጉበትን ሁለተኛውን አፕሊኬሽን ደግሞ በሚቀጥለው ቪዲዮ እዤላችሁ ቀርባለሁ። ከተመቻችሁ ላይክ አድርጉ፣ ሼር አድርጉ። ከታች ዲስክሪፕሽን ቦክስ ላይ ቴሌግራም ቻናል ያለ እሱ ላይ ከዛ ደግሞ ገብታችሁ አፕሊኬሽኑን በማውረድ ዳውንሎድ በማድረግ ለራሳችሁ የተለያዩ ምርምሮችን በማድረግ ተጨማሪ ፊቸሮችን በማከል መጠቀም ትችላላችሁ። ከተመቻችሁ ለሌሎች ጓደኞቻችሁ ሼር አድርጉ፣ እኔንም አበረታቱኝ። በኮሜንት ላይ ሌላ ልሰራላችሁ የምትፈልጉት ነገር ካለ ድሮፕ አድርጎልኝ እኔም እሰራላችኋለሁ ማለት ነው። በቀጣዩ ሁለተኛው ቪዲዮ እስከምንገናኝ ድረስ ባባይ፣ ወዳችኋለሁ። መልካም ጊዜ። ቻው።